መጋቢት 6 ቀን 2016 ዓ.ም ተመረጠ በአማራ ክልል በባህር ዳር ከተማ ዘንዘልማ አካባቢ አቶ ብርሃኑ ሽባባው አካል አቶ በላይ አካልና አቶ ተሾመ ይበልጣል የተባሉ ነዋሪዎች አንዱ በሚሰራበት ሱቅና ሁለቱ በመኖሪያ ቤታቸው ውስጥ ኑ ለጥያቄ አይተፈልጋላችሁ በሚል በመንግስት የጸጥታ ኃይሎች በቁጥጥር ስር ዋሉ። ከዚያም መጋቢት 7 ቀን 2016 ዓ.ም ተመረጠ በማግስቱ ማለት ነው በባህር ዳር ቀበሌ 14 በተለምዶ ጉዱ ባህር አካባቢ የፊጥኝ እንደታሰሩ በጥይት ተገድለው ተገኙ። በሌላ ቀን ደግሞ መጋቢት 2 ቀን 2016 ዓ.ም ተመረጠ በኦሮሞ ብሔረሰብ ልዩ ዞን የተነሱ ማንነታቸው ያልታወቁ ታጣቂዎች በሰሜን ሸዋ ዞን አስተዳደር በኤፍራታና ግድም እንዲሁም ቀወት ወረዳዎች በሚገኙ የተወሰኑ ቀበሌዎች ላይ በፈጸሙ ጥቃት በሲቪል ሰዎች ላይ ግድያ ፈጸሙ። ያካል ጉዳትም ደረሰ ንብረትም ወደመ መኖሪያ ቤቶች ተቃጠሉም የቀንድ ከብቶችና ባለ 3 እግር ተሽከርካሪዎችም ተዘረፉ። በሌላ ቀን ደግሞ ታህሳስ 15 ቀን 2016 ዓ.ም ተመረጠ በግምት ከጧት 1 ሰዓት አካባቢ በኦሮሚያ ክልል በሆሮ ጉድሮ ለጋ ጉድሩ ወረዳ ውስጥ በተፈጸመ የድሮን ጥቃት 8 ሰዎች ተገደሉ በአራት ሰዎች ላይ ደግሞ ጉዳት ደረሰ። በአካባቢው የኦሮሞ ነጻነት ሰራዊት በሰፊ እንቅስቃሴ የነበረ መሆኑንና የሀገር መከላከያ ሰራዊት በአካባቢው በሚደረጉ ውጊያዎች አልፎ አልፎ ድሮን ይጠቀም እንደነበረ የአካባቢው ነዋሪዎች ገለጹ። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? እነዚህ ያነሳናቸው አሰቃቂ የግድያ ታሪኮች የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ይፋ ያደረጋቸው ናቸው። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያም በተለያዩ አካባቢዎች በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብት ጥሰቶች አሳሳቢነትና ስጋቶችን በተመለከተ ዝርዝር ሪፖርትን አውጥቷል። በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብት ጥሰቶችና ስጋቶችን በአስቸኳይ ማቆምና የአማራና ኦሮሚያ ክልሎችን ጨምሮ ሁሉንም የትጥቅ ግጭቶችን በውይይት በመፍታት ሰላቂ ሰላምና የሰብአዊ መብቶችን መከበርን ማረጋገጥ እንደሚገባ ኢሰመኮም በሪፖርቱ ላይ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በዚህ ሪፖርቱ ላይ በዝርዝር የተለያዩ ነጥቦችን ቦታቸውን ቀንና ሰዓታቸውን በመጥቀስ ምን ያህል ሰዎች ላይ ምን አይነት ጉዳት ደረሰ፣ ምን አይነት የንብረት ውድመት ተከሰተ የሚለውን እንዲሁም ሌሎች ዝርዝር ነጥቦችን አትቷል። ውድ ቤተሰቦቻችን እኛም በዚህ መሰናዷችን የኢትዮጵያ ሰብአዊ መብቶች ኮሚሽን በዝርዝር ይፋ ያደረጋቸውን የተለያዩ የመብት ጥሰቶችን ግድያዎችን ዘረፋዎችንና ሌሎችንም ጉዳዮች ወደ እናንተ ለማድረስ ወደድን። እናንተም እስከመጨረሻው አብራችሁ እንድትሆኑ በአክብሮት እየጋበዝን የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮን ሪፖርት እንደሚከተለው የምናቀርብላችሁ ይሆናል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያ በተለያዩ አካባቢዎች በግጭት አውድ ውስጥና ውጭ የሚፈጸሙ ዘርፈ ብዙ የሰብአዊ መብት አሳሳቢ ጉዳዮችንና ጥሰቶችን አስመልክቶ ክትትልና ምርመራ ማድረግ እንደቀጠለ ይገልጻል። በኦሮሚያ ክልል በሚንቀሳቀሱ ታጣቂ ቡድኖችና በመንግስት የጸጥታ ኃይሎች መካከል በሚደረጉ ውጊያዎችና ከውጊያ አውድ ውጪ በሚፈጸሙ ጥቃቶች ሳቢያ በሲቪል ሰዎች ላይ እየደረሰ ያለውን የሞት፣ የአካል ጉዳት፣ ዘረፋና የሰዎች እገታ እንዲሁም መፈናቀል መፍትሄ ለመስጠት የፌደራል መንግስት አፋጣኝ እርምጃና ተጨባጭ ዘላቂ መፍትሄ መስጠት የሚገባው መሆኑን የሚገልጹ ሪፖርቶችን ኢሰመኮም ይፋ ማድረጉን ያስታውሳል። እንዲሁም በአማራ ክልል በቀጠለው የትጥቅ ግጭት አውድ ውስጥ ለሚፈጸሙ ከህግ ውጪ ግድያ፣ የዘፈቀደ እስር፣ እገታ፣ አስገድዶ መሰወር፣ ሲቪል ሰዎችን የማይለዩ የከባድ መሳሪያና የአየር ጥቃቶች፣ የአካል ጉዳትና የንብረት ውድመት ዘላቂ ልባት ለመስጠት ሰላማዊ መፍትሄ ማፈላለግን ጨምሮ በሲቪል ሰዎች ላይ የሚደርሱ ጉዳቶችን ለመከላከል የሚያግዙ አፋጣኝ እርምጃዎች እንዲወሰዱ ኢሰመኮ በሰብአዊ መብት ምርመራና ክትትል ስራዎቹ ላይ ተመስርቶ በተለያየ ጊዜያት ላይ መግለጫዎችን በማውጣት ማሳሰቡንም በዚሁ አስተውሷል። በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር በተያያዘና ከግጭት አውድ ውጪ የተፈጸሙ እንዲሁም በሌሎች የሀገሪቱ ክፍሎች በተለይም በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የቀጠሉና በቅርብ ጊዜያት የተከሰቱ የሰብአዊ መብት ጥሰቶችንና ስጋቶችን በተመለከተም ኢሰመኮ ክትትልና ምርመራ ማድረግን ቀጥያለሁ ብሏል። በዚህም መሰረት በተለይም የሚመለከታቸውን የመንግስት አካላት ተጎጂዎችንና የተጎጂ ቤተሰቦችን የአይን ምስክሮችንና ከአስገድዶ መሰወር የተለቀቁ ሰዎችን በማነጋገር መረጃዎችንና ማስረጃዎችን ሲያሰባስብ እንደቆየ ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስም እጅግ አሳሳቢ ሆነው ከቀጠሉ የሰብአዊ መብት ጥሰቶች መካከል
ከህጉጭ ግድያም የሲቪል ሰዎች ሞት የአካል ጉዳት የነብረቱ ድመትና ዘረፋ የዘፈቀደ የጅምላና የተራዘመ ስራትና የተፋጠነ ፍትህ ጦት አስገድዶ መሰወር እገታና የሀገር ውስጥ መፈናቀል ዋነኞቹም ሆኑን ያነሳል። ኢሰመኮ በዚህ ሪፖርት ውስጥ ያካተታቸው የተመረጡ የሰባዊ መብት ጥሰቶችና አሳሳቢ ሆነው የቀጠሉ የሰባዊ መብት ጉዳዮች እስካሁን በከተተልና በመርመራ ማረጋጋት የቻላቸውን ብቻ መሆኑን ወቁልኝ ብሏል። በጸጥታ መደፍረስ ከመንግስት አካላት ተገቢውን ምላሽና ትብብር በወቅቱ ባለማግኘትና በሌሎች ምክንያቶች መርመራቸውና ከተተላቸው የዘገዩና የተጓተቱ በርካታ ጉዳዮችን በመመርመር እንዲሁም ከተተል በማድረግ በተገቢው ጊዜ ይፋ ሊያደርግ እንደሚችልም ቃል ገብቷል። የኢሰመኮ ሪፖርት ከህግጭ ግድያ የሲቪል ሰዎች ሞት የአካል ጉዳት የነብረት ውድመትና ዘረፋን በተመለከተ እንዲህ በዝርዝር ያስቀምጣል። ቀዳሚ ያደረገው ከየካቲት 15 እስከ 28 ቀን 2016 ዓ.ም ምረት በአማራ ክልል ምዕራብ ጎጃም ዞን ደጋዳሞት ወረዳ ማለትም ዘቋላ ወገም ፈረስ ቤት 01 ገሳግስና ጉድባ ሰከላ ቀበሌዎች እንዲሁም ሰከላ ወረዳ ማለትም አጉት ጉንድልና አምቢሲ ቀበሌዎችና ከሻባይ ከተማ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተካሄዱ የትጥቅ ግጭቶችን ተከትሎ በሲቪል ሰዎች ላይ ሞት ያካል ጉዳትና የነብረቱ ድመት መድረሱን ተክሷል። የካቲት 20 ቀን 2016 ዓ.ም ተመረተ በአማራ ክልል ሰሜን ጎጃም ዞን ሜጫ ወረዳ ብራቃት ቀበሌ በሚገኘው የጋፊት ቅዱስ ገብርኤል ቤተክርስቲያን የአብነት ተማሪዎች የእለቱን ተመህርተና ጉባኤ ከመሽቱ 5 ሰዓት አካባቢ አጠናቀው ወደ ማደሪያ ጎጆአቸው ከገቡ በኋላ የመንግስት የጸጥታ ኃይሎች አባላት ከሌሊቱ 6 ሰዓት ተኩል ገደማ ወደ ቦታው ደርሰው ተማሪዎችን ውጡ ይያሉ ተኩስ በመክፈት ቀድሞ በወጡ 11 ተማሪዎች ላይ ግድያ እንደፈጸሙ ሌሎች 8 ተማሪዎችን በቁጥጥር ስር አውለው ካሳደሩ በኋላ በማግስቱ ምንም ጥፋት የለባቸውም ብለው እንደለቀቋቸው ኢሰመኮም ለመረዳት ችያለሁ ብሏል። በወቅቱም በአቅራቢያው የሚንቀሳቀስ የታጠቀ ኃይል እንዳልነበረ ምስክሮች አስረድተውኛልም ሲል ሪፖርቱ ያክላል። በሌላ ቀን ደግሞ መጋቢት 2 ቀን 2016 ዓ.ም ተመረተ ከአማራ ክልል ኦሮሞ ብሔረሰብ ልዩ ዞን የተነሱ ማነታቸው ያልታወቁ ታጣቂዎች በሰሜን ሸዋ ዞን አስተዳደር በኤፍራታና ግድምና በቀወት ወረዳዎች በሚገኙ የተወሰኑ ቀበሌዎች ላይ በፈጸሙ ጥቃት በሲቪል ሰዎች ላይ ግድያ መፈጸሙን ያካል ጉዳት መድረሱን ንብረት መውደሙን መኖሪያ ቤቶች መቃጠላቸውን እንዲሁም የቀንድ ከብቶችና ባለ 3 እግር ተሽከርካሪዎች መዘረፋቸውን ኢሰመኮ ተክሷል። መጋቢት 6 ቀን 2016 ዓ.ም ተመረተ በባህር ዳር ከተማ ዘንዘልማ አካባቢ አቶ ሸባቦ አካል አቶ በላይ አካልና አቶ ተሾመ ይበልጣል የተባሉ ነዋሪዎች አንዱ በሚሰራበት ሱቅና ሁለቱ በመኖሪያ ቤታቸው ውስጥ ለጥያቄ ተፈልጋላችሁ በሚል በመንግስት የጸጥታ ኃይሎች በቁጥጥር ስር ከዋሉ በኋላ መጋቢት 7 ቀን 2016 ዓ.ም ተመረተ በማግስቱ በባህር ዳር ከተማ ቀበሌ 14 በተለምዶ ጉዶ ባህር አካባቢ የፊጥኝ እንደታሰሩም በጥይት ተገድለው ተገኝተዋል ይላል ሪፖርቱም። በዚሁ በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ጋጃ መስክ ተብሎ በሚጠራ ስፍራ ደግሞ መጋቢት 29 ቀን 2016 ዓ.ም ተመረተ ከምሽቱ 1 ሰዓት አካባቢ ማነታቸው ባልታወቀ አካላት በተፈጸመ ጥቃት ሶላት ስግደትን አከናው ነው ወደ ቤታቸው በመመለስ ላይ የነበሩ የእስልምና እምነት ተከታይ 5 ሰዎች ማለትም 4ቱ የአንድ ቤተሰብ አባላት የሆኑ ግድያ እንደተፈጸመባቸውም ሪፖርቱ ይጠቅሳል። በማን ግድያ ተፈጸመባቸው የሚለውን ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ይፋ አላደረገም። ሚያዝያ 7 ቀን 2016 ዓ.ም ተመረተ ከጧቱ 3 ሰዓት ላይ በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለች መለስተኛ ቀበሌ የመንግስት የጸጥታ ኃይሎች ከእስቴ ወረዳ ወደ ላይ ጋይንት ወረዳ በመጓዝ ላይ ያሉ በአካባቢው በሚንቀሳቀሱ የታጠቁ ኃይሎች ማለትም በፋኖች ድንገተኛ የደፈጣ ጥቃት መፈጸሙን ተከትሎ ታጣቂዎቹም አካባቢውን ጥለው እንደሸሹ የመንግስት የጸጥታ ኃይሎች ወደ ቦታው ማለትም ወደ አጎና ቀበሌ በመግባት አንድ ሴትና 6 ወንዶችን በአጠቃላይ 7 ሲቪል ሰዎች ላይ ከህግ ውጪ ግድያ መፈጸማቸውን ከ15 በላይ የሚሆኑ የቆርቆሮ ክዳን ያላቸው መኖሪያ ቤቶችና 3 የገለባ ቤቶች እንዲሁም ንብረት መቃጠላቸውን በተጨማሪም ከ100 በላይ የሚሆኑ የቀበሌው ነዋሪዎች ወደ ሌላ አካባቢ የተፈናቀሉ መሆኑን የቀበሌው ነዋሪዎችና ተጎጂዎች ገልጸዋል ይላል ሪፖርቱ። በወቅቱም ግለሰቦቹ ቃጠሎን ለመቆጣጠርና ለማጥፋት ሙከራ ያደረጉ ቢሆንም የመንግስት የጸጥታ ኃይሎች ጥይት በመተኮስ እንደከለከሏቸውና ሆን ተብሎም የግለሰቦቹ ቤትና ንብረት እንዲቃጠል እንደተደረገም ጨምረው አስረድተዋል። በዚህም የተነሳ በመኖሪያ ቤቶች ውስጥ የነበሩ የቤት ቁሳቁስ፣ አልባሳት፣ እህል እንዲሁም የአንድ ግለሰብ 8 በጎች ሙሉ በሙሉ እንደተቃጠሉ ሪፖርቱ ተክሷል።
የኢሰመኮ ሪፖርት ይከተላል። ግንቦት 4 ቀን 2016 ዓ.ም ምረት ከቀኑ 7 ሰዓት አካባቢ በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ውስጥ በተፈጸመ የድሮን ጥቃት በጉሉ የመጀመሪያ ደረጃ ትምህርት ቤት ግቢ ውስጥ 2 ሲቪል ሰዎች ሲገደሉ አንድ ሴት መምህርን ጨምሮ ሌሎች 9 ሲቪል ሰዎች የቆሰሉ መሆኑን ማክሏል። ታህሳስ 15 ቀን 2016 ዓ.ም ምረት ደግሞ በግምት ከጠዋቱ 1 ሰዓት ተኩል አካባቢ በኦሮሚያ ክልል በሆሮ ጉድሮ ወለጋ ዞን ጉድሮ ወረዳ ውስጥ በተፈጸመ የድሮን ጥቃት በየነጥቂ ጉደታ ፍጤ ሀብታሙ ንጋቱ ታዴ መንገሻ ዳመና ሊካሳ ዱጋዋ ዋከኔ ህፃን አብዲ ጥላሁንና ህፃን ኦብሳ ተሬሳ የተባሉ 8 ሰዎች ተገድለዋል። በተጨማሪም ስንታዮ ታከለ ሽቶ ምሩ ታሜ ንጉሴና አለም የተባሉ ላይ ደግሞ ያካል ጉዳት ድርሶባቸዋል። በአካባቢው የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በሰፊው እንቅስቃሴ የነበረ መሆኑንና የሀገር መከላከያ ሰራዊት በአካባቢው በሚደረጉ ውጊያዎች አልፎ አልፎ በድሮን ይጠቀም የነበረ መሆኑን የአካባቢው ነዋሪዎች ገለጹልኝ ብሏል ኢሰመኮ በሪፖርቱ። ወደ ሰሜን ሸዋ ዞን ሲያመራ ደግሞ ጥር 9 ቀን 2016 ዓ.ም ተመረተ በሰሜን ሸዋ ዞን ደራ ወረዳ የሀገር መከላከያ ሰራዊት ለሌላ ግዳጅ አካባቢውን ለቆ መውጣቱን ተከትሎ የኦሮሞ ነጻነት ሰራዊት በተለምዶ የኦነግ ሸኔ ታጣቂዎች በማግስቱ ጥር 10 2016 ዓ.ም ተመረተ አካባቢውን ይቆጣጠራሉ። ከዚያ በኋላ ለመንግስት የጸጥታ ኃይሎች ምግብ ስታቀርቡ ነበር በሚል ምክንያት በወረዳው 01 ቀበሌ የሚገኘው ሳላይሽ ቅድስት ማርያም ቤተክርስቲያን ተበቃይ ነበሩ አቶ ስዩም ካሴን በጥይት በመምታት መግደላቸውን እንዲሁም ከበደ አለማዩ የተባሉ ኗሪን ከመኖሪያ ቤታቸው ከወሰዷቸው በኋላ በአካባቢው ጫካ ውስጥ አስክሬናቸው ወድቆ መገኘቱን ነው ኢሰመኮ አረጋግጫለሁ ያለው። ጥር 13 ቀን 2016 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ ማነታቸው ያልታወቁ ታጣቂዎች በኦሮሚያ ክልል ምዕራብ ጉጂ ዞን ገላና አባያ ወረዳ ኤርገንሳ ቀበሌ ለሚኖሩ ኗሪዎች የኩፍኝ በሽታ ክትባትን ለመስጠት በመጓዝ ላይ በነበሩ ሰራተኞች ላይ በፈጸሙት ጥቃት የገላና አባያ ወረዳ አስተዳደር ጽፈት ቤት ምክትል ኃላፊን ጨምሮ 2 ሲቪል ሰዎች ተገድለዋል። እንዲሁም 3 ሰዎች የአካል ጉዳት ደርሶባቸዋል። ጥቃቱን ተከትሎ በገላና አባያ ወረዳ ጤና ጽፈት ቤት ሲሰጥ የነበረው የሕክምና አገልግሎትና የኩፍኝ በሽታ መከላከያ ክትባት ስርጭት ተስተጓጉሎ እንደነበረ ለማወቅ ተችሏል ይላል ሪፖርቱ። የኢሰመኮ ሪፖርት ወደ አማራ ክልል ይመለሳል። ከየካቲት 28 ቀን 2016 ዓ.ም ተመረተ ጀምሮ በአማራ ክልል ታጥቆ የሚንቀሳቀሱ የአማራ ታጣቂ ቡድኖች የኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በሚገኙ አዋሳኝ ቀበሌዎች በሲቪል ሰዎች ላይ በተከታታይ በፈጸሟቸው ጥቃቶች 25 ሲቪል ሰዎችን ገድለዋል፣ 4 ሲቪል ሰዎች ላይ የአካል ጉዳት አድርሰዋል፣ እንዲሁም ለጊዜው ቁጥራቸው ያልታወቀ ሲቪል ሰዎችን አግተው ወስደዋል ይላል ሪፖርቱ። በታጣቂዎቹ በተፈጸመው ጥቃት በርካታ የመኖሪያ ቤቶችም ተቃጥለዋል። በተመሳሳይ በዚሁ ደራ ወረዳ ውስጥ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት በተለምዶ የኦነግ ሸኔ ታጣቂዎች ከህዳር ወር 2016 ዓ.ም ተመረተ ጀምሮ በወረዳው በሚገኙ የተለያዩ ቀበሌዎች በሲቪል ሰዎች ላይ በፈጸሟቸው ጥቃት 15 ሲቪል ሰዎች ተገድለዋል። ቁጥራቸው ለጊዜው በትክክል ያልታወቀም በርካታ ነዋሪዎችንም አግተው ወስደዋል። በርካታ የቀንድ ከብቶችንም ዘርፈዋል፣ እንዲሁም መኖሪያ ቤቶችን አቃጥለዋል ሲል ሪፖርቱ ይከተላል። መጋቢት 1 ቀን 2016 ዓ.ም ተመረተ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማ ላይ በተለምዶ ኦነግ ሸኔ የተባሉት ታጣቂዎች በከፈቱት ጥቃት የወረዳው አበዩ ሄበን ቀበሌ ነዋሪ የነበሩት አቶ ሹመቴ ፋርስና ወይዘሮ ተቀባ አበጋዝ የተባሉ አረጋውያን በመኖሪያ ቤታቸው ፊት ለፊት ተገድለዋል። በወቅቱ የነበረውን ሁኔታ አንድ የቀበሌው ነዋሪ ለኢሰመኮ ሲያስረዱ የኦነግ ሸኔ ታጣቂዎች በብዛት ወደ ስልካምባ ከተማ ያለፉ ነበር፣ ለሰዓታትም ተኩስ ነበር። በኋላ ላይ ታጣቂዎቹም ከከተማው ማፈግፈግ ሲጀምሩ ያገኙትን ነዋሪ ያለማመንታት ተኩሰው እየገደሉ ይሸሹ ነበር። አቶ ሹመቴና ወይዘሮ ተቀባም ያለምንም ምክንያት በቡድኑም ተገድለዋል ብለዋል ሲል ነው ኢሰመኮ በሪፖርቱ የጠቀሰው። መጋቢት 16 ቀን 2016 ዓ.ም ተመረተ ከምሽቱ 3 ሰዓት እስከ 5 ሰዓት ባሉ ሰዓታት ማንነታቸው በውል ያልታወቁም ቡድኖች በኦሮሚያ ክልል ምዕራብ አርሲ ዞን ዶዶላ ከተማ 02 ቀበሌ ውስጥ 7 ሰዎችን ተኩሶ መግደላቸው። በእለቱ በተፈጸመ ጥቃት የቀበሌው ነዋሪና የምዕራብ አርሲ ሀገረ ስብከት የዶዶላ ደብረ ቅዱሳን ገብረ ክርስቶስ ቤተክርስቲያን አገልጋይ ከባለቤታቸውና ከሁለት ልጆቻቸው ጋር በመኖሪያ ቤታቸው ያሉ፣ እንዲሁም ሌላ አንድ ዲያቆን ከባለቤቱና ከእህቱ ጋር በመኖሪያ ቤታቸው መገደላቸውን ሪፖርቱ ጠቅሷል። በተመሳሳይ ቀን በዶዶላ ወረዳ ደነባ ቀበሌ በግምት ከምሽቱ 5 ሰዓት አካባቢ 4 የቀበሌው ነዋሪዎች ማንነታቸው ባልታወቁ የታጠቁ ሰዎች ወይም ቡድኖች በጥይት ተመተው ሲገደሉ 5 ሰዎች ደግሞ ቆስለዋል ይላል ሪፖርቱ።
የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አመያ ወረዳ የመንግስት ሰራተኞችና የመንግስት ጸጥታ ኃይል አባላት ቤተሰቦች ናቸው በሚል ወይም ለመንግስት አካላት ተበብር አድርጋችኋል በሚል ምክንያት በወረዳው በተለያዩ ቀበሌዎች በካቲትና ሚያዝያ ወራት በፈጸማቸው ተከታታይ ጥቃቶች በሲቪል ሰዎች ላይ ግድያ፣ የአካል ጉዳት፣ እገታ፣ ንብረት ውድመትና ዘረፋን ፈጽሟል። ለምሳሌ የኢሰመኮ ሪፖርት ሲጠቅስ በወረዳው አቡዬ ጅብላል ቀበሌ የካቲት 7 ቀን 2016 ዓ.ም በተፈጸመው ጥቃት 11 ሲቪል ሰዎችን ገድሏል፣ መኖሪያ ቤቶችንና ሞተር ብስክሌቶችን አቃጥሏል፣ የቀንድ ከብቶችን ዘርፏል። መጋቢት 27 ቀን 2016 ዓ.ም በወረዳው ቆታ ከተማ ላይ በፈጸመው ጥቃትም 31 ሲቪል ሰዎችን ገድሏል፣ 3 ሲቪል ሰዎችን አቁስሏል፣ የቀንድ ከብቶችንና ሌሎች ንብረቶችን ዘርፏል፣ እንዲሁም ንብረቶችን አቃጥሏል ብሏል። ሚያዝያ 8 ቀን 2016 ዓ.ም በወረዳው ደራ ቲርትሪ ቀበሌ ላይ ታጣቂ ቡድኑ በፈጸመው ጥቃት 2 ሲቪል ሰዎችን ገድሏል፣ ከመቶ በላይ የተለያዩ የቀንድ ከብቶችን ዘርፏል። እንዲሁም በሚያዝያ 13 ቀን 2016 ዓ.ም በጎምቦሬ አሊ ቀበሌ 36 የቀንድ ከብቶችንና 3 የሞተር ብስክሌቶችን ዘርፏል ሲል ሪፖርቱ ያክላል። ሪፖርቱም ወደ ሲዳማ ክልል ሲሻገር ደግሞ በሲዳማ ክልል በወንዶ ገነት ወረዳ ኤዶ ቀበሌ ከዚህ ቀደም የተፈጠረውን የጸጥታ ችግር ተከትሎ በአካባቢው ተሰማርቶ ጸጥታ ሲያስጠብቅ የነበረው የፌደራል ፖሊስ የጸጥታ ኃይልም ከአካባቢው መልቀቁን ተከትሎ የካቲት 14 ቀን 2016 ዓ.ም በቀበሌው ነዋሪ በሆኑና ወደ ኦሮሚያ ክልል የመካለል ጥያቄ ሲያነሱ በቆዩ የኦሮሞ ብሔር ተወላጆችና በወረዳው የጸጥታ አካላት መካከል በተከሰተ ግጭት ቢያንስ አንድ ሰው የአካል ጉዳት እንደደረሰበትና ከሐዋሳ ወደ ወንዶ ገነት ከተማ የሚወስደው ዋና መንገድም ለሰዓታት ተዘግቶ እንደነበረ ለማወቅ ተችሏል ይላል ሪፖርቱ። በተመሳሳይ የካቲት 17 ቀን 2016 ዓ.ም ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በቀበሌው በሁለቱ ወገኖች መካከል እንደገና የተኩስ ልውውጥ ተካሂዶ በግጭቱም የአንድ ሰው ህይወት ሲያልፍ 4 ሰዎች ጉዳት ደርሶባቸዋል። በኤዶ ቀበሌ የተከሰተውን አለመረጋጋት ተከትሎ አጎራባሽ በሆነውና በተመሳሳይ ወደ ኦሮሚያ ክልል የመካለል ጥያቄ ሲነሳበት በነበረው በወተራ ቀጨማ ቀበሌም በተወሰነ መልኩ አለመረጋጋት እንደነበረም ለመረዳት ተችሏል ሲል ሪፖርቱ ያክላል። ግጭቱን ተከትሎም የኢፌድሪ መከላከያ ሰራዊት ወደ አካባቢው ተመልሶ በመግባት ግጭቱን ማስቆም እንደቻለም ተነግሯል። ይህ ግጭት በአካባቢው እየጨመረ የመጣ የጸጥታ ስጋትና ለሰብአዊ መብት ጥሰቶች መነሻ ሊሆኑ የሚችሉ ሁኔታዎች መኖራቸውን ያሳያል ሲል ሪፖርቱ አስጠንቅቋል። የካቲት 22 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል ባስኬቶ ዞን ላስካ ዙሪያ ወረዳ ቡኒባሳ ክላስተር ከደቡብ ኦሞ ዞን ሰላማጎ አካባቢ የመጡ መሆናቸው የተገለጹ ታጣቂዎች የአካባቢው ነዋሪዎችን ከብቶችን ለመዝረፍ በተደጋጋሚ ጥይት በመተኮስ በአካባቢው በነበረው የኢንቨስትመንት ማሳ ጥበቃ ላይ ተሰማርተው የነበሩ 4 ሰዎችን ገድለዋል። በአካባቢው ከዚህ ቀደም ተመሳሳይ ጥቃቶች የተፈጸሙ ሆኖና ከመስከረም 2016 ጀምሮ ባሉት ጊዜያት የአሁኑን ጨምሮ 10 ሰዎች ማለትም 4 ሴቶችና 6 ወንዶች በተመሳሳይ ሁኔታ መገደላቸውን እንዲሁም የአካባቢው ነዋሪዎች 66 ከብቶችና 29 ፍየሎች መዘረፋቸውን ኢሰመኮም ተረድቻለሁ ብሏል። መጋቢት 27 ቀን 2016 ዓ.ም ከቀኑ 11 ሰዓት ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ቀበሌዎች የመጡ ታጣቂዎች በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በፈጸሙት ጥቃት አንድ የእርሻ ስራ ላይ የነበረ የቀበሌው ነዋሪ በተተኮሰበት ጥይት ተገድሏል። በተመሳሳይ መጋቢት 30 2016 ዓ.ም ከቀኑ 11 ሰዓት አካባቢ በዚሁ ወረዳ ቆቦ ቀበሌ በታጣቂዎቹ በተፈጸመ ጥቃት ከብት በመጠበቅ ላይ የነበረ አንድ ህፃን በተተኮሰበት ጥይት ተመቶ ተገድሏል ተብሏል። ታጣቂዎቹ ሚያዝያ 8 ቀን 2016 ዓ.ም በግምት ከቀኑ 10 ሰዓት አካባቢ በወረዳው ዳኖ ቀበሌ በፈጸሙት ሌላ ጥቃት 2 በእርሻ ስራ ላይ የነበሩ የቀበሌው ነዋሪዎች በተተኮሰባቸው ጥይት መገደላቸውም ተነግሯል። በተመሳሳይ ሚያዝያ 13 ቀን 2016 ዓ.ም በግምት ከቀኑ 6 ሰዓት አካባቢ በወረዳው ቆቦ በተባለ ቀበሌ በተፈጸመ ተጨማሪ ጥቃት ከብቶችን በመጠበቅ ላይ የነበሩ 3 ህፃናትና አንድ በእርሻ ስራ ላይ የነበረ ግለሰብ በድምሩ 4 ሰዎች በተተኮሰባቸው ጥይት ተመተው ተገድለዋል። ከሟቾቹ መካከል 2 ወንድማማቾች ናቸው ይላል ሪፖርቱ። እነዚህ ታጣቂዎች በኮሬ ዞን ጎርካ ወረዳ በሚገኙ ቀበሌዎች ላይ ተደጋጋሚ ጥቃቶችን እየፈጸሙ እንደሚገኙና ከግድያም በተጨማሪ በአካባቢው ያሉ ከብቶችን ዘርፈው እንደሚሄዱ እንዲሁም የአካባቢው ነዋሪዎችን የእርሻ ስራዎችን እንዳይሰሩ እያደረጉ መሆኑን ለማወቅ ተችሏል ሲልም ኢሰመኮ ከህግ ውጪ ግድያን፣ የሲቪል ሰዎች ሞትንና የአካል ጉዳት እንዲሁም የንብረት ውድመትና ዘረፋን በተመለከተ ባስነበበው ዝርዝር ሪፖርቱ ላይ አስታውቋል። ውድ የኢትዮ ታይምስ ቤተሰቦች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚህ ረጅም ሪፖርቱ ላይ
ከህግ ውጪ ስለሚፈጸሙ ግድያዎች፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋን በተጨማሪ የዘፈቀደ ህግ የጅምላና የተራዘመ ስርዓትና የተፋጠነ ፍትህ ጦትን በተመለከተ ስለ እገታ፣ ስለ አስገድዶ መሰወርና ያሉበት ቦታ ሳይታወቅ አስሮ ስለማቆየት እንዲሁም ስለ ሀገር ውስጥ መፈናቀል በርካታ ሪፖርቶችን ይፋ አድርጓል። ሊደረጉ ይገባሉ ያላቸውን ምክረ ሐሳቦችንም ለመንግስት አካላት ከማሳሰቢያ ጭምር አሳውቋል። ውድ ቤተሰቦቻችን የኢሰመኮን ሪፖርት የዳሰስንበት መሰናዷችን ያደመጣችሁትን ይመስል ነበር። አብራችሁን ስለነበራችሁ ስለቆይታችሁ ከልብ እናመሰግናለን። በሌሎች መሰናዶች እንድንገናኝ መልካም ምኞታችንን እየገለጽን በዚሁ ተሰናበትን።